It is time for prophecy. Jesus Wonderful TV, thank you for watching. ልጇ ሞቶባት እየሄደች ያለ ኢየሱስ አየና አዘነላት ያላት አንድ ልጅ ብቻ ስለሆነ ከዛ መጥቶ እንደዚህ አለ እንደሌሎች አላለቀሰም ከንፈር አልመጠጣም አንተ ጎበዝ እልሃለሁ ተነስ አንተ ጎበዝ እልሃለሁ ተነስ ዛሬ በኢየሱስም ነገራችሁን ከመጣበት የናዝሬቱ ኢየሱስ ያነሳዋል ለካርኩትና ነገሬን ኢየሱስ ኢየሱስን ከሙታን ያስነሳው ይላል የርሱ መንፈስ በእናንተ ዘንድ ቢኖር ሊሞት ላለው ሰውነታችሁ ሕይወትን ይሰጣል እንደሚለው ቃሉ ሊሞት ያለ ነገራችሁ የሞተ ነገራችሁ ዛሬ በትንሣኤው ኃይል መነሳት ይጀምራል ያመነ አሜን ሲል ይሆንለት ይገርማል ኢየሱስ አንተ ጎበዝ እልሃለሁ ያለው በዛ ስፍራ ምንም ሬሳ የለም አንድ ሬሳ ብቻ ስለነበር ተነስ ብቻ ነው ያለው በጣም የሚገርማችሁ ነገር አልዓዛር የኢየሱስ ወዳጅ ነበር እና አልዓዛር ታሞ ኢየሱስ ይመጣል ተብሎ ሲጠበቅ ኢየሱስ አልመጣ አንዳንድ ጊዜ ነገሬ ለምን ረፈደ የምትሉ ሰዎች የበለጠ የእግዚአብሔር ክብር ሊገለጥበት ነው ጨብጡት ነገሬ የዘገየው ማለት እሱ ነገሬ የቆየው ማለት እሱ በደንብ እግዚአብሔር ክብር ሊገለጥበት ስለሆነ ስሙ እግዚአብሔር አረሳችሁ እግዚአብሔር አልተዋችሁ አሜን እግዚአብሔር አልተላችሁ አሜን ይልቁኑ በእናንተ ነገር ላይ እግዚአብሔር ክብር ሊገለጥበት ነገሩት እግዚአብሔር ስለተዋ አይደለም በሉት እስኪ እግዚአብሔር ስለረሳ አይደለም በሉት ኢየሱስ አልመጣ የመጀመሪያ ቀን አልመጣ ሁለተኛ ቀን አልመጣ ሶስተኛ ቀን አልመጣም ሰውየው ተቀበረ አራተኛ ቀን ከመቀበር አልፎ የተቀበረው ሬሳ ገምቷል ወይንም ሸጧል ወለዛ አከባቢ ማንንም ሰው ዝር ብሎ መሄድ አይችልም ለምን ሬሳው መሽተት ስለጀመረ ማለት ነው ነገር ግን ፈጽሞ ሊታሰብ የማይችል መልኩ በአራተኛው ቀን ኢየሱስ መጣ ነካርኩትና ባንተ ጉዳይ ላይ ኢየሱስ መጣ ብሎስ ኢየሱስ መጣ ባለቀ ነገር ላይ ኢየሱስ መጣ ብሎስ ባለቀ ነገር ላይ ኢየሱስ መጣ ተስፋ በቆረጥከ ጉዳይ ላይ ኢየሱስ መጣ ብሎስ ተስፋ በቆረጥከ ጉዳይ ላይ ኢየሱስ መጣ አንድ ሰው ኢየሱስ መጣ ይበልስ ኢየሱስ መጣ በጣም ይገርማል እና ያው ታሪኩን ታውቃላችሁ ብዙ ነገር ካለ በኋላ የት ነው ያለው ነው ያለው ኢየሱስ ማዝ ይሉት አልዓዛር ለምን ግዴላችሁ የት ነው ያለው ውሰዱኝ የቀበራችሁበት ስፍራ ውሰዱኝ
ቅዱስ ሆኜ ተነፍያለሁ። አብቅቷል፣ ሞቷል፣ ገምቷል፣ ሸቷል ብላችሁ የቀበራችሁት ነገር ላይ የትንሣኤው መንፈስ ይመጣበታል። የትንሣኤው ኃይል ይመጣበታል። ያመነ ጮኸ አሜን ሲል ይውሰድ። አንዳንዶቻችሁ የራሳችሁ ብቻ ሳይሆን የቤተሰባችሁ፣ የዘርማን ዘራችሁ፣ የቤተ ክርስቲያናችሁ፣ የሀገራችሁ ነገር በትንሣኤው ኃይል እንደገና ይነሳ። እጩና እንደገና ይነሳል በሉ ሲል ኢየሱስን እንዲሰማው በሰማይ በሉ፣ በምድር በሉ፣ በጥልቅ በሉ። በጣም የሚገርመው ነገር አንተ ጎበዝ እልሃለሁ አላለ። ለምን? መቃብር አካባቢ ስለነበረ ብዙ ሬሳዎች አሉ። አልዓዛር ብሎ ነው የጠራው። ለምን? ና ውጣ ካለ ሬሳዎች በሙሉ እኔ ነኝ የጠራው እያለ ይወጡ ነበረ። ለምን መሰላችሁ? ሙታንም በህይወት ያሉትም ኢየሱስን ያውቁታል። ጨብጡትና ያንተ ነገር ተለይቶ በሉት ውስጥ ተለይቶ በስሙ ተጠርቶ ይወጣል በሉ ውስጥ በስሙ ተጠርቶ ይወጣል። ጩና ሴ አሜን ብለው ውሰዳ። ስለዚህ ኢየሱስ ና እልሃለሁ አላት። አልዓዛር ነ እና ሚል እርግጠኛ ሆኜ ልንገራችሁ ሬሳዎች በሙሉ ይነሳሉ። ዝም ብሎ በድረ ወንበሌ ከሚነሳ ብሎ ለይቶ አነጣጥሮ ጠብቁትና እንደዚህ ነው ነገር በሉት። ሞቶ ሊሆን ይችላል፣ ተቀብሮም ሊሆን ይችላል፣ ሽታ መስጠት ጀምሮ ሊሆን ይችላል። ግን በሉት ኢየሱስ ጠርቶ ከሞት ያስነሳዋል በሉት። አሜን ለሚል በኢየሱስ ስም ይሆንለት። ጩና አሜን ብለው ውሰድ። ይገርም ነው። አንድ ሰው በዚህ ጉባኤ ውስጥ አለ። የመጣው ለእናንተ ልታጸልይ ነው። እናንተ እዚህ የለችም። ኩየራ የሚባል አገር ነው ያለችው። የቱ ጋር ነው ያለው አንተ ሰው? እናትህን አሟት ለእናት ልታጸልይ ነው የመጣው። የእናት አባት ስም ክብረት ምናምን ይ ሳየኝ እኮ ልጠይቀው ራሴ ሳትኮኝ ጭብጨባሲ ለካ የፈዛት ችግር መከራ ዝም ብሎ እናቴ የት ናት? ኩየራ ኩየራ። የእናት አባት ስም ክብረት ነው። ታደለች ማን ናት? እናቴ ነች። ለጌታ ክብር አጨብጭቡ። ከባድ የሚባል ትልቅ የሚባል አይሆንም የሚል ቃልን አታውቅም። ምን መጣ ብለህ ድገሙልኝ። ስጆች ከፍ ይበሉ። ከባድ የሚባል ትልቅ የሚባል አይሆንም የሚል ቃልን አታውቅም። ምን መጣ ብለህ አደነቅሽ። ይሄ ውሃ ያንተ ነው። ያዘው። በዚህ ውሃ ላይ የትንሣኤው ኃይል ያልፍበታል። አሜን። ወንድሜ ምናልባት እኔ እናንተ እንተዋወቅ ይሁን አላቅም። የመጀመሪያ ቀን ለመጀመሪያ ቀን ጌታ ስሙ ይባረክ። በዚህ ውሃ ላይ ይጸልያለሁ፣ የእግዚአብሔር ኃይል ያልፍበታል። አሜን። በእናት ላይ የታወጀው የሞት አዋጅ ይፈርሳል። አሜን። ከእናንተም ላይ ከቤተሰባችሁም ላይ በኢየሱስም በዓለም ዙሪያ ሆናችሁ ከምትመለከቱ የሞት አዋጅ ከእናንተ ላይ ተሰበረ። አሜን። ተሰበረ። አሜን። የሚያማችሁ ማንኛውም በሽታ ከላያችሁ ላይ ነቀልኩት በይ። አሜን። ከፍ አድርገው ውሃን ከፍ አድርጉ። ውሃ የያዛችሁ ካላችሁ፣ ዘይት የያዛችሁ ካላችሁ፣ በያዛችሁት ውሃ ላይ በያዛችሁት ዘይት ላይ የፈውስና የታምራት መንፈስ
ኢየሱስም ይለፈበት አሜን ይለፈበት አሜን ይለፈበት አሜን ይለፈበት አሜን ይለፈበት በኢየሱስ ማንኛውም ቀንበር የተሰበረ ይሁን አሜን የተሰበረ ይሁን አሜን አሁን በዚህ ዋላ የትንሳኤው ኃይል ይለፈበት አሜን ይወለ እኔ ባልጸልይ እናንተ ሟች ነበረች ከእናንተ ላይ የሞት ቀንበር የሞት አዋጅ ሲሰበር ነው ማለት አሜን እግዚአብሔር እንደገና ለእናንተ እድሜ ይጨምርላችሁ አሜን ላንተ እድሜና ጤና እግዚአብሔር ይሰጣል አሜን ከእግር ላይ ሰንሰለት ሲቆረጣ ያለው አሜን እ ካባት ቤት የሚመጣው መርከም በነገር ሁሉ እንዳይሳካ እንዳይከናወንልህ ትለፋለህ ትሰራለህ ትደክማለህ እኔ በመንፈሴ ምን አያለው ዛፍ አያለው ዛፉ ላይ ምንም ፍሬ የለበትም በተለፋለ ተደክማለ ምንም ፍሬ የለም ዝናብ ሲመጣበት አያለው አሜን ዛፉ ፍሬያማ ሲሆን አያለው አሜን እግዚአብሔር በነገር ሁሉ ከዚህ በኋላ ፍሬያማ አደርጋለሁ አለ አሜን ይሄ ለኔ ነው ያለ አንድ ሰው ጮሆ አሜን ይበልስ አሜን ፍሬ አልባ የሆናችሁ በነገር ሁሉ ከትንሳኤው ኃይል የተነሳ ከዚህ ማታ ጀምሮ እግዚአብሔር ፍሬያማ ያደርጋችኋል አሜን ስጩና እግዚአብሔር ፍሬያማ ያደርከኛል በሉስ እነነዋ ባርኬዋለሁ ቀድሼዋለሁ ሂድ ተከናውን እግዚአብሔር ካንተ ጋር ነው አሜን እናንተ ተፈውሳለች አሜን በሰላም ሂድ አሜን ለምስክርነት እየመጣታለሁ ሻላብራሳ ካታላብራም ይወለ እስን ቁጥር ነው አንድ ስንት ልጅ አለ አንድ ልጅ ነው አለኝ አጃጃጃ ድርድራ ኩሻ ባታ ባለማጣን ገተ ተሞላኖ ዘና Ongyo atzorae, tozo wakantena Agushe mchetes, onne bochena Osi kesi dokura, kusha bakaitare Bala makan getzai, shabo lano zena Lijie yetena yallo? Zono ala, kenegarno Kuyera? Kuyera Ok አሁን በእግዚአብሔር መንፈስ ባለበት ቦታ ይጄ ልቀባው አዎ ልቀባው አዎ ልቀባው አዎ እግዚአብሔር ጆንቶ ክላዲያ ቬኖ ትራቫ ሜንታኖስ ኬላዲያ ቬላ በሱ ፍቃድ ቾታሪያ ባሳ ቦጃ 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 እንደ ለውዳች ቆጣ ማለታይ ፎሎ ያካ Otelele de son tamorage eva agana Godida morke sigetana gete chimaetana Aga pesetana na bochike tota se kushabaka Ashwa ordida gordo ayana telo metana Ajut de ago basa buena bota Harai harai desi harai Aga de kigeta sabai ከሱ ዙሪያና ከ56 ሰዎች ዙሪያ ልክ እንደ እሾክ የታጠረ አጥር ከዙሪያቹ ላይ ሲነቀል ያለው አሜን ዙሪያቹን አጥሮ ያዘው አጥር ሲፈርሳ ያለው አሜን ሶስት ጊዜ ጩና ፈረሰ በሉስቲ ፈረሰ ሁለት ፈረሰ ሶስት ፈረሰ ለዘላለም በኢየሱስ ስም አፍርሻለሁ አሜን አፍርሻለሁ አሜን አፍርሻለሁ አሜን ይወለ ከዛሬ ቀን ጀምሮ ጌታ መስክሬ ላንተ ለቤት መለኮታዊ ጉብኝት ይሆናል አሜን መለኮታዊ ጉብኝት የሚል ፖስታ ያዘ መልአክ ሲሰጣ ያለው ፖስታው ላይ መኮንን የሚል ስም አለ ያንተ ስም ነው አጃጃጃ ወደምታመጣ ክብር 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 ጮታሳ ጮታሳ ጮታ ክብር ሲል በማይረባ ነገር ለነውጣው አቸለም የዘላለም ክብር እሱ ነው ከመረናስቶ ያሳበረው ህይወቴ ሞገሶና ፍሶ ዛሬ ላየኝ ሰው ጌታ እንደዚህ ሰርቶ ማለት አልችልም እጄ አረገችው እኔ አሳያለው ኢየሱስ ነው ብዬ አንደብቀው ክብሬ ከባላል በሱ አይደል ወይ ክብራየሆ ያንተ ዘመን ኢየሱስ ይረሳው ለናወደ ተቀየረ ይወላጭ አንሳለኝ ማንኛውም ስፔሻሊ ይሄ ከአባት ከናታቹ ቤት የዘር ሐረግ እየቆጠረ የሚመጣ መርከምን በኢየሱስም ሰብሬዋለሁ አሜን ከመንጩና ተሰበረ በልስቲ ተሰበረ እሺ ك
ከዚህ በኋላ በልስ ከዚህ በኋላ የቤተሰበይ መርገም በልስ የቤተሰበይ መርገም በኔ ላይ አይሰራም በልስ በኔ ላይ አይሰራም እኔ አይኔ ክብር አጣ ስለ ኢየሱስ ሚገርም ነው ከቦዲቲ አከባቢ የመጣ ሰው የእግዚአብሔር መንፈስ ያሳየኛል በደሙ ውስጥ ኤችአይቪ አለ የእግዚአብሔር መንፈስ ከደሙ ውስጥ ኤችአይቪ ሲነቀላ ያለው ስም ተስፋዬ ይባላል ተስፋዬ እናና ከፊቱ ኢየሱስ ክብሬን አንተን ብዙ ጭብጨባሴ እናና ፊቴሁ ኢየሱስ ክብሬን አንተን ምገዋላዬ እናና ከፊቱ ኢየሱስ ክብሬን አንተን ምገዋላዬ እናና ፊቴሁ ኢየሱስ ክብሬን አንተን ምገዋላዬ በሰው ማን ድፍረቴ በሰው ማን ድምቀቴ በሰው ማን ህይወቴ በሰው ማን ወበቴ በሰው ማን ድፍረቴ በሰው ማን ድምቀቴ በሰው ማን ህይወቴ እጆች ይጨብጨቡ ለጌታ ይሰራል ጌታ የአንተ እጅ አይቻለውኝ ሁሉን ሰበጅ ይሰራል ጌታ የአንተ ቃል ስንት ደከማ ድገሙልኝ እሴ ይሰራል ጌታ የአንተ እጅ ሃሌሉያ እኔ ምል ከቦዲቲ አከባቢ ነው መጣው አው ኦቾ ኦ ሚጀምር ኦቻ ወንጃ ወንጃ ምን ነው ያባተ ሰምናው አው ሃሌሉያ አሜን እሺ አንድ በልስቲ አንድ ሁለት ሁለት ሶስት አራት አምስት አምስት ስድስት ቤተሰብ ያሳይ አራት ልጆች ሁሉ አጆ ኮታሪያ ማታ ሄይ ሁሉ ተረታ ክብር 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 እናና ፊቴ ሆነ ኢየሱስ ክብሬን አንተን ምገዋላይ እናና ከፊቱ ኢየሱስ ክብሬን አንተን ምገዋላይ እናና ፊቴ ሆነ ኢየሱስ ክብሬ እጆች ከፊ በሉሲ በሰው ማን ድፍረቴ በሰው ማን ድምቀቴ በሰው ማን ህይወቴ በሰው ማን ወበቴ በሰው ማን ድፍረቴ በሰው ማን ድምቀቴ በሰው ማን ህይወቴ በሰው ማን ሳስበው ልቤ ተነሳ ውለታው እንዴት ንረዛ ምክንያቱም እኔ መሆኔ ስላለ ጌታ ከጎኔ ሳስበው ልቤ ተነሳ ውለታው እንዴት ንረዛ ንግድ ጋር የተገናኘ ስራ ነው መሰረው? አዎ ንግድ። አዎ እኔ እናንተ አንተዋወቀ እንኳን ምን ተዋቀርቶ እንደዚህ ጨብጠኝ ፊቴን አጠገቤ አይታ በቲቪ ብቻ ነው ዛሬ ይሁን በቲቪ ብቻ ነው መጣው እኔ ደግሞ በመንፈስ አንተን አቃለሁ። አሜን። ዘርጋ ከቤቴ በልሲ ቤቴ የተቀቡ ልጆች ይነሳሉ ይነሳሉ ትዝታ ትዝታ ክብር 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 የክብር የሞገስ አክሊሌ ኢየሱስ ሆኖ መጣለኝ ሊለውጥ ታሪክ አይችልም ልቤ መራከሱ ስማ ስማ አንሳው እጅን ዘርጋ ወደዚህ ወደ ካሜራ ከቤቴ በልሲ ከዚህ በኋላ የተቀቡ ልጆች ይነሳሉ ይነሳሉ ትዝታ ትዝታ ሜሮን ጽዮን ለጣለት ጨታሪያ ባሰ ክብር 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 ጨዋታ ነው ለኢየሱስ ሳይ ሰሞኝ እስሬ ተበቃረከና ማረጃውን ሳናረገና እጆች ጨምጨቡስ ጉርጓድ ምሶስ ይጠብቀኝ ቀንቀጥሯል እንዳረገኝ ያዘለለ ሰው ከኔ ጋ ያመለጠ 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 ጩኸቴን ሰማ ጌታ እስሬን ጠብቃረገና ማረጃው ሳላረገና ጉድጓድ ምሶስ ይጠብቀኝ ቀንቀጥሯል
እግዚአብሔር እንደዚህ ይለኛል ልጅ ሆይ ከዚህ ቀን ጀምሮ ታሪክህን ቀይረዋለሁ ከተበላሸ መንገዱ እግዚአብሔር መልአክ አንተን ሲያወጣ አያለሁ ወደሚያመር መንገዱ ሲያስገባ አያለሁ አትሞትም በህይወት ትኖራለህ ገና ረጅም እድሜ እሰጣለሁ እባርካለሁ ለብዙዎች በረከት ትሆናለህ ተነስስቲ ተፈውሰ ተመርመረ ጤናማ ሆነ መጣ መስክረነት ተሰጣል እኔ ነኝ በኢየሱስ እስልል ታለ ኢየሱስ ጨብጨባችሁን አሰሙ ለጌታስ ከፍ አርጉለስ ያደረና ተነገረ ከሞት መዳኔ ጌታ ለማመስገን በቂ ነው ለኔ ይሁን ወደዚህ ሰይት ማይኩ ሰደልኝ ቀየለበሽ ነው ወደዚህ ወጭ ጨርሻለሁ አንተ ቻው ታገርኝ እኔናት ቀና በይ እስቲ ፊቴኒ አይኔኒ እኔና አንቺ ትውቃለን እንዴ አንታውቅ እንኳን ትውቀርቶ እንደዚህ ቀረብ ብለሽ አይተሽኝ ታቂያለሽ በፍጹም እኔ ጨብጠሽኝ ታቂያለሽ በፍጹም አውስትራሊያ ምንድነው yes ምንድነው yes እኔ ከአውስትራሊያ ነው መጣሽ አጃጃ ሰው አለኝ አይደለም ያልኩት ጌታ ነው እኔ ሲያስኩት ብዙ ጭብጨባ ለኢየሱስ ከፍ አርጉ የሚገባውን ሰው አለኝ አይደለም ያልኩት ጌታ ነው እኔ ሲያስኩት እልልታ ጭብጨባ ከዚህ ጉባኤ ለኢየሱስ ይገባዋል ሃሌሉያ መመካዬ መታመኛ ነው እሱን ይዤ ታዲያ እንዴት ሰጋለው መመካዬ መታመኛ ነው ጌታን ይዤ ታዲያ እንዴት ስሙኝ እንግዲህ ቀላል አልነበረም ያኔ እሺ ይኸውልሽ ዛሬ ላንቺ የጉብኝትሽ ቀን ነው እስቲ በጌታ በኢየሱስም ቦታ ተቀየረ አድራሻዬ ተቀየረ በሉስ ስፍራዬ ተቀየረ በሉስ ማቾቶ ሮፎሲያ ቦታዬ ተቀየረ በሉስ ቦታዬ አድራሻዬ ተቀየረ በሉስ አድራሻዬ ተቀየረ ስፍራዬ ተቀየረ በሉስ ስፍራዬ ተቀየረ የኔ ነገር እንደነበረ አይቀጥልም በሉስ የኔ ነገር እንደነበረ አይቀጥልም አንድ ሰው ጮሆ አሜን አሜን ይኸውልሽ የሚገርም ነው ኃይለኛ የሆነ እግዚአብሔር ጉብኝት ወደ ቤትሽ ሲገባ ነው ማየው አሜን በጣም ይገርምሽ በጣም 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 ነው እኔና እሱን ምትወጂ ባንቺ በጣም ነው ምትወጂን በጣም ይስማታል እኔ አሁን እኔ ልጅ ኦይ እኔ ምልሽም ብቻ መልሽልኝ እኔና አሜን የእግዚአብሔር መንፈስ ወደ ኋላ ይወስደኛል በ2016 ለሷ የነገርኳት ነገር አላለኝ ጌታ አዎ 2016 yes እግዚአብሔር ያሰማሽ ድምጽ አለ አዎ ምንድን ነው የነገረሽ ኢየሱስም ስለ ነብይ እስራኤል ዳንሳ መጥቶ እሱና ብር 40 አይደለም ይሁን ኖ 2016 አፓርታማ ቤት አፓርታማ yes ጽፍ ያለው የታለ እንደታለ ወይ ጌታ ሆይ ጩኸት ይሰማሴ ኢየሱስ ሰማታኝ ማን ነበር ሚያየኝ ጮታለ ወይ ማን ነበር ግራ ገብቶኝ ስንገላታ ተረስከኝ የኔ ጌታ እንታሴ እነዛ ጆች ባረኮ እኔን አኮ ያዛነኮ እኮ አደረከኝ ሽቅርቅር ጠላት ፍር ያቀርቅር ጮት ይሰማ ስለ ጌታ ስወደቅ ላነሳኝ ነው ሚደግፈኝ ስለደኩ ጌታ የምለው አለኝ ተመስገን ተመስገን ይበላ አንደበት ወየዋው ጌታ ልሾፌን እናክብረው ተወኝ ውለታ አለበኝ ልዘምር ላጨብጭብ ተወኝ ውለታ አለበኝ የሷ ጽሑፍ ማይገባ አይነት ጽሑፍ ነው ክብር ለኢየሱስ ይሁን ጽሑፏ በደንብ የሚገባ አይደለም አይገባም አው እግዚአብሔር አስመራ ለእግዚአብሔር የተናገረሽን አታስታውሽም ወንድሞቼ ጨቀጭቁንና እኔ ካራኬር ለምን እንደዚህ ይገባሽ ብሎ ጨቀጨቁኝ ዝም አልኩት ጌታ ቆሜ ያለው እኔ እኮ እንደዚህ አባርተማ ሰጥሻለሁ አለኝ
አፓርታማ ሰጥሻለሁ ብሎ ሰጥሻለሁ። እግዚአብሔር የተናገርኩሽን ልጄ ሆይ እሰጥሻለሁ አለ። አንድ ሰው ይሁን ሁለት እጁን ከፍ ያድርግ። ለተነብይ ነው በአንድ ሰው ላይ ቃል አወጣ ነው በአንድ ሰው የተናገራችሁ አንድም ሳይቀር ይሆናል። አሜን። ነካርኩትና እግዚአብሔር ያለ በሉት እስቲ። እግዚአብሔር ያለ እግዚአብሔር የተናገረ በሉት እስቲ። እግዚአብሔር የተናገረ አንድም ሳይቀር ይሆናል በሉት እስቲ። አንድም ሳይቀር ይሆናል። አምኖ አሜን ላለ ዘሎ አንድ ሰው ይውሰድ። አሜን። ይውሰድ። አሜን። ይውሰድ በኢየሱስ። አሜን። በጣም የሚገርም ነው። ሌላ እግዚአብሔር በውስጥሽ አስቀምጦ እግዚአብሔር ቢሰጠኝ ለአገልጋዮች፣ ወላጅ አልባ ለሆኑ ህፃናታት፣ ለአቅመ ደካሞች ይሆናል ብለሽ ይወለ የዶላር ምልክት ከፊት ለፊት አለ። እትነ እግዚአብሔር 40 ሚሊዮን ዶላር ኢየሱስ በትክክል እግዚአብሔር ሰጥሻለሁ። ሁርተ ሰር ትቀጥላለህ። እኔ በእናንተ ላይ ተነብያለሁ። አንዳንዱ ታቃሌ ጉስቁልና መንፈስ የሚወድ ሰው ዝም ብሎ ያያል። ቻታብ ራያችሁን የምታስፈጽሙበት ገንዘብ በኢየሱስ ስም ይለቀቃል። አሜን። እጩና ይለቀቃል በልስ። ይለቀቃል። ካም ኦን። እጩና ይለቀቃል በልስ። ይለቀቃል። አንድ ሰውዬ በጣም የሚያስፈራ ከአቅሙ በላይ የሆነ ገንዘብ ጠራውለትና ይሄን ገንዘብ እግዚአብሔር ይሰጣል አልኩት። ደንግቶ ፈዟል። ታያል አልኩት። ከዛ በኋላ ከተወሰነ ጊዜ ደወለልኝ። ይህ እግዚአብሔር ሰው አቤት። ግራ ገባኝ እኮ ምን ነው ያልከው? ገንዘብ እኮ መጣ። ትሰማለህ? የሰማኸውን እግዚአብሔር አሳልፎ ይሰጣል። አሜን። ይህንን እግዚአብሔር ይኸውልሽ፣ ስሚ፣ ከአራት ዓመት በፊት ነው ውስጥሽ ያስቀመጠው። ከአራት ዓመት በፊት ማካቶ ያባሻኪያ ትሬፊያ በልብሽ ውስጥ ስለ አንድ ልጅ ስትጨነቄ አያለሁ። በእሱ ላይ ቀንበር ሰብሮ ጌታ ሲቀባው አያለሁ። አላዛር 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 ባውሎ ንፋስ ባውራቂስ እንደምከ ኢየሱስ ያለ መርከብ ያለ መሪ ይደረሰ በስምር በረ ወተብ ያለ ማለፋለ አቤት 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 ባውሎ ንፋስ ባውራቂስ እንደምከ ኢየሱስ ያለ መርከብ ያለ መሪ ይደረሰ ወተብ ያለ ማለፋለ ወለ ሚገርም ነው። ዛሬ እግዚአብሔር በስማችሁ ነገራችሁን ይጠራዋል። አሜን። አንተ አሜን በልና ውሰድ። አሜን። እግዚአብሔር በኃይ ሚገርም ነው። ሚገርም ነው። ደብዳቤው ላይ ከላይ ቼክ አድርግ። ይሄ ደብዳቤ ይነበብ ብላ የኔም ስም ሐዋርያ ዲዲያ ጳውሎስ ብላ የሱንም ስም ሐዋርያው እስራኤል ብላ አስቀምጣለች። ከላይ ፊት ለፊት ላይ ይኸውልሽ፣ ይሄ ብቻ አይደለም። እንደዚህ ብለሽዋል፣ ጌታን የበቀል ቅባት በአፖስትል ይዲዲያ ጳውሎስ ላይ ያለው የበቀል ቅባት በእኔ ላይ ይምጣ፣ ጠርቶ ይቀባኝ ብለሻል። ዛሬ የበቀል ቅባት ይዘሽ ትሄጃለሽ። የታልታ የአስቸጋሪው ዝናብ ክረምቱ አለፈ ድምፅና ሰማ ተነሰው የስማ ጊዜ ደረሰ ከአለት ንጋጋትና ከገደል መሸሸጋ ማልቻ ልነሳ ከበሮ ናሳ እልታ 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 ያለሽ ስሚኝ
አንቺ ይሄን የበቀል ቅባ ስቲ ምክንያት አለሽ። ምክንያቱም የቤተሰቦችሽን ዙሪያ ሳይ በደብተራ በጥንቆላ በመተት የተከበቡ ናቸው። ከቤተሰቦችሽ ዙሪያ እግዚአብሔር መርገምን ሲሰብር ያሳየ፣ ቀንበርን ሲሰብር ያሳየ። አንቺ እዚህ ከመሆንሽ የተነሳ ቤተሰቦችሽን ነፃ አደርጋለሁ። ደግሞ ያምሻል፣ ያምሻል። በሽታ ካንቺ ላይ ይነቀላል። የሞት አዋጅ ካንቺ ላይ ይፈርሳል። ገና ረጅም እድሜ ይሰጥሻል፣ ጤንነት ይሰጥሻል። ትቀቢያለሽ፣ በበቀል ቅባት ታገለግያለሽ። አንተንም እግዚአብሔር በኃይል ይቀባል። አልዓዛር እየሰማ ነው። ከዚህ ቀን ጀምሮ አደገኛ የሆነ ቅባት በአንተ ላይ ይመጣብሃል። ከዚህ ቀን ጀምሮ ለእግዚአብሔር አገልግሎት ትለያለህ። አሜን። ቆይ ጠጋ በይ እስቲ። ነይ ያጨብጪ። አይኔ ነይ ና መልሆና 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 ከዚህ በላይ ከዚህ በላይ መልሆና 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 ከዚህ በላይ ከዚህ በላይ መልሆና በአባቴ ቤት በሰማዩ ስፍራ መቀመጤ ከሌሎች ሳምራ ብዙ መሬ ለጌታ መስሞር ከዚህ በላይ ጩኸቴ ምን አለ ምን አለ ከታዋች በየስ ምን አለ ክብረ እርተ የአስቸጋሪው ዝናብ ክረምቱ አለፈ። ድምፅና ሰማ ተነሳው የሰማ ጊዜ ደረሰ። ከአለት ንጋጋትና ለገደል መሸሸጋ ማልተ ልነሳ ከበሮ ናሳ እልልታ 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 ውስጤን የሞላ እልልታ ክብር ሰጥሃለሁ ጌታዬ። ይኸው ስሙኝ፣ ቆይ ሾታራ ባሻካ ከዚህ ቀን ጀምሮ ዘርጉ እጆቻችሁን፣ ቶሎ ዘይቱን አምጣልኝ። ከዚህ ማታ ጀምሮ በእጃችሁ ላይ አዲስ ነገር ሲገባ አየሁ። አዲስ ነገር እጃችሁ ላይ ሲገባ አየሁ። አሜን። ውሰጁ በላ ሾታሪያ ባ ክብር ለሳ ጭብጨባ ለኢየሱስ። አዲስ ነገር ከዚህ ቀን ጀምሮ አዲስ ነገር በህይወታችሁ ላይ ይሆናል። አሜን። በቤታችሁ ላይ ይሆናል። አሜን። በእናንተ ነገር ላይ ይሆናል። አሜን። ከዚህ ቀን ጀምሮ የሰራዊት ጌታ እግዚአብሔር እንዲህ ይለኛል፣ ታሪካችሁን እቀይራለሁ አለ። አሜን። የእናንተ ነገር እንደ ቀድሞ አይቀጥልም አለ። አሜን። ዋህ ዋህ አምጪው፣ ክፈተው። በኢየሱስ ክርስቶስም በሽታ ከውስጣችሁ ይነቀል። በኢየሱስም የተነቀለ ይሁን። ላንተ ያልተቻለ ላንተ ያቃተ አንዳች ነገር የለ ላንተ የሚሳን። ሰይጣን ቢፎክር ለጥቂት ጊዜ ነው አዘንሳ አዳሳው ሲሆነ በከፍታ ለታቆመ ጠላታን ነው ያ ዲያብሎስ ኃይል ነው ያ ራስን በዘይት ቀባለ ዲያብሎስ ኃይል ነው ያ የተዘጋ ነገር ትከፍተ ጠላት አይኖ ያ ዳብሎስ አይኖ ያ ራስን በዘይት ገባለ የታደርታ ገባለ ወጣለ በልዩ ጥበቃ ኢየሱስ ሴናልፎ ማነው የሚነካ የታ አልነካ አልነካ ቤተ ነካ ሸፍነካ የኢየሱስ ደም